በኢትዮጵያም የፈረንሳይ አምባሳደሩ ሬሚ ማሬሾም ከብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራ ጋር በሁለትዮሽ ሀገራዊ ጉዳዮች ዙሪያ ያተኮረ ውይይት አድርገዋል። ፈረንሳይ ከኢትዮጵያ ጋር የረዥም ጊዜ ግንኙነት እንዳላት አስታውሰውም በብዙ ጉዳዮች ዙሪያ የትብብር ግንኙነቱ ተጠናክሮ የሚቀጥል መሆኑን አምባሳደሩ ተናግሯል። በሰሜን ኢትዮጵያ ባለው ሁኔታ ዙሪያ የመከሩት አምባሳደር ሬሚ ኢትዮጵያ ለሰላም አማራጮች ቅድሚያ በመስጠት የምታደርገውን ጥረትም አድንቀዋል። ለግጭት ዘላቂ መፍትሄ ወታደራዊ ኃይል ሳይሆን ሰላማዊ ንግግሮች በመሆናቸው የሰላም ሂደቱ ሊቀጥል ይገባልን ብለዋል። አምባሳደሩም በሰሜን ኢትዮጵያ ያለውን ጦርነት በሰላማዊ አማራጭ ለመፍታት መንግስት እያደረገ ያለውን ጥረት የፈረንሳይ መንግስት የሚደግፍ መሆኑን አምባሳደሩ አረጋግጧል። We also discussed the perspective of the upcoming negotiations to be started. የሰላም ሂደቱን በተመለከተ ተወያይተናል። በዚህም ለሀገሪቱ ግጭቶችን በዘላቂነት ለመፍታት በወታደራዊ ኃይል መፍትሄ እንዳልሆነ ግንዛቤ ውስጥ እናስገባለን። ግጭት የሚፈታው በሰላማዊ የሆነ ንግግሮች ነው። በዚህ ረገድ ለነበረን ውጤታማ ጊዜ ለብልጽግና ምክትል ፕሬዚደንት ምስጋና ላቀርብ እወዳለሁ። ጠቃሚ በሆኑ ጉዳዮች ላይ ሐሳብ ስለተለዋወጥን የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ ኢትዮጵያና ፈረንሳይ የረጅም ጊዜ የቆየ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ግንኙነት ያላቸው ሀገራት መሆናቸውንም ጠቁመዋል። ፌደራሉ መንግስት ለሰላም አማራጭ ቅድሚያ የሰጠ ቢሆንም በአሸባሪው ህወሓት በኩል ተቀባይነት ሳያገኝ የቆየ እንደሆነም ለአምባሳደሩ ማስረዳታቸውን ተናግሯል። መንግስት አሁንም የሰሜኑ ጦርነት በሰላማዊ ሂደት ለመፍታት እያደረገ ያለውን ጥረት አጠናክሮ የሚቀጥል መሆኑንም ምክትል ፕሬዚደንቱ አረጋግጧል። በመሆኑም የፈረንሳይ መንግስት የአውሮፓ ህብረትና ሌሎች በአሸባሪው ህወሓት ላይ ጫና በመፍጠር ቡድኑ ለሰላም አማራጭ ዝግጁ እንዲሆን እንዲሰሩም አቶ አደም ጠይቀዋል። እንደ ፌደራል መንግስት እንደ ብልጽግና ፓርቲ ማንኛውም ግጭት ችግር በሰላማዊ መንገድ በመነጋገር እንዲፈታ ምንጊዜም ቅድሚያ እንደምንሰጥ አረጋግጠናል። እነሱም ጥረታችንን አድንቀዋል። ከዚህ ቀደም የነበረውን አጠቃላይ ሂደት በዝርዝር አንስተናል። በእያንዳንዱ ሂደት ላይ የብልጽግና ፓርቲ ለሰላም አማራጭ ቅድሚያ የሰጠ መሆኑን ነገር ግን በአሸባሪው ህወሓት በኩል የሰላም አማራጩ ያልተሳካ መሆኑን በቀጣይም የፈረንሳይ መንግስትን ጨምሮ የአውሮፓ ህብረትና ሌሎች አካላትም በቲፒኤልኤፍ ላይ ጫና በማድረግ ለሰላም አማራጩ ዝግጁ እንዲሆኑ መደረግ እንዳለበት ተነጋግረናል። እነሱም በበኩላቸው ጫና በማድረግ ችግሩ በሰላማዊ መንገድ እንዲፈታ እንደሚሰሩ አረጋግጠዋል። አሸባሪው ህወሓት ለሰላማዊ ውይይት ቀና ምላሽ የሚሰጥ ከሆነም መንግስት ሁልጊዜም ለሰላም ዝግጁ መሆኑን አቶ አደም አረጋግጠዋል። መንግስት በትግራይ ክልል ማህበራዊና ኢኮኖሚያዊ አገልግሎቶቹ ለማስጀመር ዝግጁ ሆኖ ምቹ ሁኔታዎችን እየጠበቀ መሆኑን በማንሳት የፈረንሳይ መንግስት ድጋፍ እንዲያደርግ መጠየቃቸውንም አንስተዋል። ግሩ በሰላማዊ መንገድ የሚፈታ ከሆነ ለትግራይ ህዝብ የተለያዩ ማህበራዊ ኢኮኖሚያዊ አገልግሎቶችን ለመጀመር በእኛ በኩል ያለው ዝግጅት በሚኒስትሮች የተዋቀረ ኮሚቴ ማዋቀራችን ጠንካራ ዝግጅት እየተደረገ እንደሆነ ከዚህ ቀደምም ዝግጅት ተደርጎ ጥረቶች የተጀመሩ ቢሆንም በቲፒኤልኤፍ በኩል መደናቀፉን አንስተናል። አሁንም ለትግራይ ህዝብ በተለይ በፌደራል መንግስት በኩል ማቅረብ የሚገባቸው ማህበራዊ ኢኮኖሚያዊ አገልግሎቶች እንዲቀርቡ ዝግጁ መሆናችን ምቹ ሁኔታ ከተፈጠረ በአጭር ጊዜ ውስጥ አስፈላጊውን ለማድረግ በእኛ በኩል ሙሉ ዝግጅት መኖሩን አረጋግጠናል። በዚህ ሂደትም እነሱ ለመደገፍ ዝግጁ መሆናቸውን አንስቷል። ኢትዮጵያ የምታካሂደውን አካታች ሀገራዊ ምክክር ፈረንሳይ የምትደግፍ መሆኑን አምባሳደር ሬሚ መናገራቸውን ምክትል ፕሬዚደንቱ አቶ አደም ፋራም ገልጸዋል። የሀገራችን ችግሮች በሰላማዊ መንገድ በንግግር እንዲፈቱ ያደረጉትን ጥረት በተሻለ መልኩ ተረድቷል። ይሄ ጥረት በቀጣይ እንዲሳካ ደግሞ እነሱ የበኩላቸውን አስተዋጽኦ እንደሚያበረክቱ እንደ ሀገር መሰረታዊ በሆኑ ጉዳዮች ላይ ያሉ አለመግባባቶችን ለመፍታት ደግሞ የአካታች ሀገራዊ ምክክር ኮሚሽን ተዋቅሮ ስራ የጀመረ መሆኑን አድንቀዋል። ኮሚሽኑ ውጤታማ እንዲሆንም አስፈላጊውን ሁሉ ድጋፍ ለማድረግ ተዘጋጅቷል።